ለማስጫን ፈልጌ ነበር። አው ልታስጭኝ ነው? ኦኬ። በምንድን ነው ማስጫን ይፈልግሽው? በምንድን ነው ምጭኑት? እኛ የምንጭነው በፍላሽ፣ በሚሞሪ፣ በፍሎፒ ዲስክ፣ በሳን ዲስክ፣ በዲቪዲ፣ በቪሲዲ፣ በቪኤችኤል፣ በዲኤችኤል፣ በማኒግራም፣ በ50 ግራም፣ በዳሃብሽል፣ ሽልሽል እንዲሁም በተጨማሪ ስልክሽ ሚሞሪ ካለው ኦን ዘ ስትሪት ኦፍ ሚሞሪ ፊልሙን ወስደን ቁጭ እናደርግልሻለን። ስምሽን ማወቅ ይቻላል? ለጊዜው ኤም እንበለው። እሺ ኤም። ምን አይነት ፊልም ነው የምፈልጊው? ሮማንስ ሆኖ ኮሜዲ ሆረር ያልበዛበት ዘ ታይታንስ ኦፍ ዘ ጋላክሲ ኦፍ ኤም የሚለውን ፊልም አይተሽዋል? አዎ አይቼዋለሁ። እሱ አይተሽዋል? ኦኬ ችግር የለም እንቀጥላለን። ዘ ታይታንስ ኦፍ ዘ ማማ ሚያ ኦፍ ኤም የሚለውን ፊልም አይተሽዋል? እባክህ ከታይታንስ ወጣ። እሺ እሺ። ዘ ታይታኒክ ኦፍ ዜር ኢዝ ሳምቲንግ አባውት ኤም የሚለውን ፊልም አይተሽዋል? እንደዚህ የሚል ፊልም የለም። እሺ ተው በቃ። ሄይ ርዕስ ለመውሰድ ነው እንደመጣሽው? ሄይ ስለ ፊልሞች እኔን ማቀው አንቺ? ሄይ ፌንታ ሄይ በራካሳንች ሜክሲኮ የነሽ ነብዜ ሜክሲኮ ግቢ ግቢ በራካሳንች ሜክሲኮ የነሽ ማማ ሜክሲኮ ሜክሲኮ ግቢ ግቢ። እንደውም አንድ ላይ ሆኑ ብዙዎች በዚህ ታክሲ ተዋውቀው ትዳር መስርተዋል። እኔ ባለ ትዳር ነኝ። እኔም ባለ ትዳር ነኝ። ስለሰው እንቅድጄ ልልበሳ ሂሳብ እያወጣችሁ እንካ 100 ብር ቶሎ መልስ አምጣ። የስንት ሰው ነው? አንድ ሰው። እሷንም ከከፈልክ ብዬ ነው። ረዳት መልሴን ስጠኝ። ኧረ ተረጋጋ። ገና አሁን አንዴ ተቀበልኩ። ባንክ አረከኝ እኮ። ከየት ላምጣ ዝርዝሩ? እኔ ስለምረሳ እኮ ነው። አንተ ብረሳ ነው ያረሳ። ሳንቲም ያዛል? ሳንቲም? የመቶ ብር ሳንቲም ልሰጠኝ ነው እንዴ? ኧረ እባክህ ላንተ አይደለም ዲጄው። ኧረ እባክህ መልሴን ስጠኝ እንዴ። እኔ ስንት ማስበው ነገር አለኝ። ስለ መልሴ ብቻ አላስብ እንዴ? ኧረ እባክህ ተፋታኝ። እሺ ግማሹን ክፈል ቢያንስ። ሊነድፈኝ ነው እንዴ 100 ብር? ቆይ መልሴንማ አበላኝም። ሄሎ ማሬ፣ ከአምስት ደቂቃ በኋላ ደውይልኝ። እሺ የሆነ የምቀበለው ነገር አለኝ። አንድሮይድ ቀፎ፣ ከአምስት ደቂቃ በኋላ መልስህን ተቀበል በለኝ። ታውቂያለሽ እኔ ምኑ እንደሚያናደኝ? ስወርድ መርሳቴ እኮ አይደለም የሚያናደኝ፣ ከወረድኩ በኋላ የማስታውሰው ነገር እንጂ እኔ 90 ብሩ ጠቅሞኝ አይደለም። ከፈለግሽ እኔ ምሳ ልጋብዝ እችላለሁ። ጉታው እያልኩት እየነገርኩት መልሴን አስረሳኝ። ስንት ቦታ ውላለ ያልኩኝ ሰውዬ። ስልኬ የደወሉት የሚያወሩት አይሰማኝም። ስፒከሩ ነው መሰለኝ ችግሩ። አንቺ የምታወሪ ይሰማቸዋል? እነሱ የሚያወሩት ስለማይሰማኝ የኔን ይስሙ አይስሙ አላውቅም። አየሽ፣ ከሁለታችሁም ነው ማለት ነው ችግሩ። ማለት ታውቂያቸዋለሽ ግን ደዋዮቹ ማን እንደሆኑ? እንዴ ፖሊስ ጣቢያ ነው እንደመጣሁት? ሞባይል ቴክኒሽያን ጋር መስሎኝ። እሱ መች ጠፋኝ። እስቲ ወደ እኔ ስልክ ደውይ እንስማው። እሺ። 13 ቢነው ስልክሽ? ማን ነው ስምሽ? መልሻ መክሊት። መክሊት መክሊት፣ የት ነው ሰፈርሽ? በስልክ ውስጥ እኮ አይሰማም። አሁን የምታወራው እኮ ነው የሚሰማኝ። ዝም ብለሽ መልሺ። 22 22። መክሊት፣ ቅዳሜ ፍሪ ነሽ? ምን አይነት ጥያቄ ነው መክሊት? እንዴ ስቶሪ ኦፍ ማይ ላይፍ ነው እንዴ የምጠይቀኝ? ስቶሪ ኦፍ ማይ ላይፍ ቱ? ይቅርብኝ በቃ ይቅርብኝ። እንዴ ትንጠባረራለች እንዴ? ሂጂ በልጣጣ። ቁመትሽ ሎጋ ነው የኔ ነው ሰንደቅ ያሰቅላል ሆድዬ። መግባት ይቻላል? ማን ነው? ግባ ግባ። ስራውን ለምን እንደወደኩ ብቻ ይንገሩኝ። ተረጋጋ ተረጋጋ። መጀመሪያ አረፍ በል እስቲ። ይህን የሚያክል ግሬድ እጂ የወደኩበትን ምክንያት እንዲነግሩኝ ይፈልጋለሁ። ተረጋጋ ተረጋጋ። ቴ ሁሉም ነገር በመረጃና በማስረጃ የተደገፈ ስለሆነ አስረዳሃለሁ። ተረጋጋ። ልዕልት የመሰለችው ልጅና ያንተ ነጥብ የተለያየ ነው። ይሄም ግን በመረጃና በማስረጃ የተደገፈ ስለሆነ ችግር የለም። እንደውም አንድ ነገር ልንገርህና ልዕልት የመሰለችው ልጅና አንተ ስትወዳደሩ አንተ ራሱ ምን ብለህ ስታንሾካሽክ ተሰምተሃል መሰለህ። አሁን እችን ከመሰለች ልጅ ጋር ወዳደረው ስትል ነበር። አላልኩም። በመረጃና በማስረጃ በሴኪሪቲ ካሜራ ይዘንሃል። ይህ ያም ነጥብ ያስጥልሃል። ኢንተርቪው ያደረግን ቀን ይዘኸው የመጣኸው ፊት ትዝ ይልሃል? ትዝ አይለኝም። አይልህም? በመጀመሪያ ጥሬና ክብረ እንግዳ ሆነ ስለመጣ ከልብ አመሰግናለሁ። እኔም እንግዳ አድርጋችሁ ስለጠራችሁኝ ከልብ አመሰግናለሁ። ችግር የለውም አይደል? እንደዚህ ሆኜ ስለመጣሁ ኢንተርቪው ላድርግ ብለህ ስደውልልኝ ሻወር ልወስድ ነበር እና ከጨረስኩ በኋላ ወስዳለሁ ብዬ ነው የመጣሁት። እኔ ደግሞ ስለ ጊዜ ያለኝን አጠቃቀም ታውቃለህ። ችግር የለውም እንደፈለግክ መልበስ ትችላለህ። እሺ፣ እስካሁን ስንት መጽሐፍ ጽፈሃል? ስለ መጽሐፎቹም ትንሽ ማብራሪያ ስጠን እስቲ። ይገርምሃል፣ እኔ 5 መጽሐፍን ጽፌያለሁ። የመጀመሪያው መጽሐፌ ከአድማስ መልስ፣ ሁለተኛ መጽሐፌ ደግሞ ከቡስካው ፊት ለፊት፣ ሶስተኛው መጽሐፌ ደግሞ መቃብሩ ላይ የበቀለው እንጨት ማን ይቃመው፣ አራተኛ መጽሐፌ ድመቷን ማን ገደላት። በነገር ላይ እሱ መጽሐፌን ስጽፍ በጣም ትልቅ ስህተት ሰርቻለሁ እና ማለት ድመቷን ማን ገደላት ብቻ ብዬ ነው የጻፍኩት። ውሻ ሞተዋል፣ ብዙ የቤት እንስሳቶች ዶሮዎች ሞተዋል። እነሱን ሁሉ ማን ይገደላቸው? የሁሉ እንስሳት አልቆ ድመቷን ማን ገደላት ብቻ በማለት ያዝኛለሁ። እንዴት እኛ ሰፈር መጣ ግን?
እዚህ ሰፈር እኮ የሆነች ልጅ ቃ ተበላሽቶባት እሱን ልሰራ መጥቼ ነው። አረ እንኳን መጣ። እኔም የሆነ ማከፋፊያ ተበላሽቶብኛል ሰራልኛለሁ። እሺ እሺ ችግር የለው። አረፍ በል እስከዛ ቃዋን ላምጣልህ። አረፍ በል አረፍ በል አረፍ በል። ይኸው ቃው እኔ እንደው ጀምሬው ነበር እኮ እንካ እስኪ አምጣ። የታለ ሶኬቱ? ይሄ ነው። አዎ ሰካው እሱ ጋር ቴስት ላይቴ። አረ ቆይ ቆጣሪውን ላጥፋል እንዳይዘ አ እንዳይዘን ያልከው? ማንንም አይዘኝም አይደለም መብራት ማንንም አይዘኝም። እሺ እንዳልክ። አረ ተው በእጅ እንዴ ቆጣሪውን እሺ ላጥፋው። የማይሆነው ተው እንጂ ስሜና ታበላሽ። መብራት አጥፍቼ እኔ ሰርቼ አላውቅም። ታዘዝ ጌታዬ። ጌታዬ አትበለኝ። እኔ አንተ ጌታ አይደለሁ። ሃይማኖት የለህም እንዴ? ኧረ አለኝ። እሺ ምን ልታዘዙት? ምን ምን አለ? በርገር፣ ፒዛ፣ ጋዝ ላይት፣ ሙል ላይት፣ ሰላይት፣ ሸክላ፣ ጥብስ፣ ፍሬንች ፍራይስ፣ ኢታሊያን ፍራይስ፣ ጀርማን ፍራይስ፣ ፍራይስ ፍራይዞች ሁሉም አሉ። ካሪቢያን፣ አረቢያን፣ ኢታሊያን፣ ኮምቦ፣ ኤክስትራ፣ አሳ ኮተሌት፣ ኮተሌቶች ሁሉም አሉ። ቁርጥ፣ ፉርጥ፣ ቅቅል፣ ዱለት፣ ለብለብ፣ ቃጠሎ፣ ማጠሎ፣ ሳጠሎ፣ ንቅል፣ ፍቅል፣ ብቅል። ቆይ ቆይ አንዴ እሱ ጋር ያዘው። ሄሎ ማሪ፣ ምን ባክሽ? ምንም የምንፈልገው ምግብ የለም። እስቲ ቆይ ደውልሻለሁ። እስቲ እንዳለ ድገመው። ልድገመው? በቃ ተው። ምንም ደህና ምግብ የላችሁ። ልወጣ ነው። በቃ ዞር በልልኝ። ይሄን ሁሉ አስጠርታኝ ልትወጣ ነው? ሚጣ ሚጣ ነይ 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 ነይ። አካውንት ከፍተሻል? እኔ እኮ ገና 18 ዓመት አልሞላኝም። ችግር የለውም። ይሄ እናንተ ነው። ከ18 ዓመት በታች ለሆኑ ለሴቶችና ለህፃናት ወለዱ ጠቀም ያለ ከአምስት ብር ጀምሮ መክፈት ትችያለሽ። ክፈች ክፈች። ወጣት የኔ ብርጣት። እናንተ ወጣት አካውንት ከፍተሃል? የምን አካውንት ነው? የፌስቡክ፣ የኢንስታግራም፣ ቴሌግራም፣ የቲክቶክ? አይደለም አይደለም። አዎ አይደለም። ኦኬ ኦኬ። ስናፕቻት፣ ዊቻት፣ ኢንቻት፣ ኢንቻንትድ የነዚህ አካውንት? ምን ነው ቻቱን አበዛኸው? ቻት ይመቻሃል እንዴ? ጋሼ ጋሼ፣ ኑ ኑ ኑ፣ አካውንት ከፍተዋል። ይሄ ደግሞ ለእኔ ምን ያደርግልኛል? ለሞት አንድ ሳምንት ነው የቀረኝ። ችግር የለውም፣ ይሄ ለእናንተ ነው። ለሽማግሌዎችና ለአረጋውያን በእድሜ ዘመናችሁ የሚጦራችሁ ወለዱ ጠቀም ያለ 45% ነው። ይጦሩታል። ክፈቱ ክፈቱ። ተማሪ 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 ተማሪ፣ ናናናና፣ አካውንት ከፍተሃል? አልከፈትኩም። ለምን እስካሁን ዘገየ? ይሄ ለተማሪዎች የሚሆን የትምህርት እድል የሚያመቻች የብድር አገልግሎት የሚሰጥ ስኮላርሺፖችን የሚያመጣ በትምህርት ላይ የሚገጥሙን ችግሮች በሙሉ የሚደፍን ደፋኝ አካውንት ይባላል። ይሄ ደፋኝ አካውንትን ክፈት። ሰላም ነው? ደህና ደህና። ገንዘብ ወጪ ለማድረግ ነበር። ገንዘብ ወጪ ለማድረግ ነው? አዎ። ምን እኮ ወጪና ገቢ እኮ ምንም አልመጣጠናል። ወጪና ገቢ አልመጣጠናል? አዎ። ዛሬ እንኳን አነሳ አድርጌ 100 ብር ላውጣ ብዬ ነው። ኤቲኤም ለምን አትጠቀምም? እሱ አይደል እንዴ ጉዴ ሰራኝ። ማሽኑን አይተኸዋል እንዴት እንደሚል? እንደዚህ ምላሱን እያወጣ እኮ ብሩን አውጣ ብሩን አውጣ እኮ ነው የሚለ። እሱ ነው ጉዴ ሰራኝ። ለዛ ነው ያቆምኩት። ለዛ ነው ያቆምከው? አዎ። ሞባይል ባንኪንግ ለምን አትጠቀምም? ለምን ከዘመኑ ጋር አትራመድም? ሞባይል ባንኪንግ ተወቅ ተወሱ እና ወጪና ገቢ አልመጣጠም ብሎኝ እኮ ነው። በቃ 100 ብሯን አውጣልኛ። ወይ ሲስተም የለም ሲስተም የለም። ሁለት ነገር ይኖርሃል። አለ አለ። ይኸው እቺ ሞክራት። እሺ ለብሰ ለካ ፈ እንዴት እንደሚያምርብህ ሄዶብሃል። ውሰደው በቃ። ዋጋው ስንት ነው? 250 እንደውም ጥሪ አልጠራሁብህም። አይ ይቅርብኝ፣ ሲክስ ፓክ ስላለኝ በዚህ አጋጣሚ እንደው ማሳየ ይሆነኛል። በቃ ራቁቴን ሄዳለሁ። አንተ ስንት ነው የምትለው? 200 ብር በቂ ነው። ወይ እንደዛማ ከቤቱም አይመጣም። የት ነው ቤቱ? ንገረኝ፣ እኔ አመጣዋለሁ። በቃ 200 አደርግልሃለሁ። ለ50 ብርማ አልከራከርህም። ሌላ ነገር ሳትፈልግም ጫማ ምናምን? እስቲ ይሄ ጫማ ይገርማል። ይሄ ጫማ ከኖርዌይ ነው በትዕዛዝ የመጣው። መርከብ ላይ 3 ወር ቆይቶብኛል። አትላንቲክ ፓስፊክ ኦሽንን ያቋረጠ ጫማ ነው። ጉምሩክ 6 ወር የተመላለስኩበት። ለኢትዮጵያ መልክዓ ምድር የተሰራ አባጣ ጎርባጣውን ኮሮኮንቹን እየፈጨ ነው የምትሄደው። ብራንዱ ምንድን ነው? ጉቺ ነው? ቨርሳቺ? ወይ ብራንድ የለውም። ስንት ነው? 7550 እያፋጩ ጥሬ አ በቃ 75 አደርግልሃለሁ። 50 ብር ብቻ ነው እንዲህ የምቀንሰው። ደርሰ ቀላል አልተበላሸ። አይዞ ጎበዝ ዴንታሊስት ጋር ንመወስደ። እሺ ሳቂልኝ ሳቂልኝ ሳቂልኝ፣ ህይወቴ እንዲሰምርልኝ ሳቂልኝ። አዎ ሳቂልኝ። ማን ነው? ሰላም ነው ዴንታሊስት? ስራ ላይ ሆኜ ነው። ግቡ ግቡ። መጣው
ልጄን እኮ ጥርሱን አሞብኝ እንድታከመው ነበር። ግቡ ግቡ። እሺ ና እስቲ ወደዚህ ና ና ና ና ቀረብ በል እስቲ ና። እሺ እስቲ አበል አ ሃሃሃ በቃል አይደለም በአፈ ልጁን ጣፋጭ እንደዚህ ያበላችሁ ጥርሱን ከጥቅም ውጭ ያደረጋችሁት ለምንድን ነው ጣፋጭ የምትሰጡት? ትላንት ምንድን ነው የበላኸው? ፒዛ ቫይሪዝ የገዛበት በርገር እንዲሁ በተጨማሪ ኬክ ላይ ቆቤ አይስክሪም በልቻለሁ። ታዲያ ይህ ምን ያስቃል? እኔ የጠየቅኩ የበላኸው ምግብ ከኬሚካሉ ጋር ህብረት ፈጥሮ አፍ ውስጥ እንዳይፈነዳን የጠየቅኩ። ያስቃል? አያስቅም። ገና ጥርስን ሳልሰራ ልትስቃለህ?